አስደሳች ዜና ለመኖሪያ ቤትና የንግድ ሱቅ ፈላጊዎች በሙሉ ከዲኤምሲ ሪል ስቴት 30% ቅናሽ ለመጀመሪያዎቹ 50 ገዢዎች ብቻ የበዓል ቅናሹን ተጠቅመው ከ1 ሚሊዮን እስከ 4 ሚሊዮን ብር ያተርፉ ግንባታ ሙሉ በሙሉ ባልሙኔም ፎርም ወርክ በመገንባት ላይ የሚገኝ በመሐል አዲስ አበባ መሠረታዊ አገልግሎቶች ሁሉ የተሟላለት በተንጣለለ የሪል ስቴት መንደር ውስጥ በተለያዩ የካሬ ስፋትና ምቹ የክፍያ አማራጮች ከልዩ ናሽ ጋር ለሽያጭ አቀርበናል በ8% ቅድመ ክፍያ ከ500 ብር ጀምሮ አንድ መኝታ 697785 ካሬ ባለሁለት መኝታ 123 ካሬ ባለሶስት መኝታ 13948162 ካሬ ባላራት መኝታ 183ና 190 ካሬ 50% የባንክ አማራጭም አለን። ልብ በሉ ቤቶን የሚገ ገዞት በኢትዮጵያ ብር ነው ዲኤምሲ ሪል ስቴት ለበለጠ መረጃና ሳይት ለመጎብኘት በ0988867676 ወይም በ0988887899 ሃሎ ይበሉን ዲኤምሲ ሪል ስቴት መልካም ዜና ነው የእኛ ማይክሮፋይናንስ በጊዜ ገደብ ተቀማጭ አድርጉና የበለጠ ትርፋማ ይሁን ይለታል በኛ ማይክሮፋይናንስ በጊዜ ገደብ ተቀማጭ ሂሳብ ከብር 100 እስከ ብር 1 ሚሊዮን ሲቆጥቦ 15 በመቶ ወለድ ያገኛሉ ከብር 1 ሚሊዮን እስከ ብር 5 ሚሊዮን ሲቆጥቡ እያደገ የሚመጣ ላቅ ያለ ያገኛሉ በልዩ ስምምነት ደግሞ ከብር 5 ሚሊዮን በላይ ሲቆጥቡ ጠቀም ዳጎስ ያለ ያገኛሉ ቀዳሜና ውድን ጨምሮ በሳምንት ሰባት ቀናት ከጠዋቱ ሁለት ሰዓት እስከ ምሽቱ ሁለት ሰዓት ድረስ ደንበኞቻችን እናገለግላለን አድራሻችን ቀበና ወደ ቤላ በሚወስደው መንገድ የፌዴራል ቤቶች ኮርፖሬሽን ምድርና አንደኛ ፎቅ ላይ ነው የበለጠ መረጃ 0965061 ወይም 13 ይደውሉ የእኛ ማይክሮፋይናንስ አክሲዮን ማኅበር የእኛ ለሁሉም ይህ ከዓለም እንስማ ፕሮግራማችን ነው ከዓለም እንስማ የዛሬው ወረሳችን የመጨረሻዎቹ መጨረሻዎች የሐማሱ መሪ የሀያ ሲኖራል ፍጻሜ አለም በዚህ ብንነሳስ ልክ ነ እንግዲህ የሐማሱ የኦክቶበር ሰባት ጥቃት ማንዲስ የሐማስ የጋዛ አስተዳደሪ አጠቃላይ የሐማስ ወታደራዊም ፖለቲካዊ መሪ የ61 አመቱ የሀያ ሲኗር ፍጻሚ የሆኗል የሳምንት እና ዛሬ በሱ መነሻ አድርገን እንግዲህ አለማችን እንዲህ አይነት ታሪኮች በተደጋጋሚ ነው የምታሳየው የእሱ ፍጻሜ የሆነባት ቦታ ታል አል ትባላለች ወደኋላ ደግሞ ሳዳም ሁሴን የተያዝባት ቦታ አላውጃ እነዚህ የፈጻሚ ቦታዎች ናቸው ኦሳማ ቢላደን የተገደለባት ቦታ አቦታ አቦታባድ የቼጎቤራ አለም አቀፍ አብዮተኛው ቼጎቤራ ለመጨረሻ የወደቀባት ቦታ ቦሊቪያ ላጉቤራ እነዚህ እንደዚሁም ደግሞ ሊቢያው መሪ ጋዳፊ የቤንጋዚ ቤንጋዚ ከተማ ውስጥ እንደዚህ ነው እና የመጨረሻዎቹ መጨረሻ የምንላቸው እነዚህን አጠቃላይ ለማሳየት ነው ዛሬ የሀያ ሲንዋር ነው ማንኛውም ግለሰብ አልነበረም ከራሷ ከኢራን እና ከሄዝቦላ በአጋርነት አንድ ላይ ተጋትሮ ተራዳ ከሚባሉት ውስጥ አንዱ አካል ነው ሀማስ ቢሆንም የኦክቶበር ሰባት ጥቃትን ለማካሄድ ግን ዝግጅቱና ውሳኔው የሀያ ሲኖር የብቻው ነበር አስገራሚው ነገር ይሄ ነው እስከ መጨረሻ ለምሳሌ ሄዝቦላ ከሱ ከሀማስ ጎን በመቆም መጨረሻ ላይ ትልቅ መስዋዕትነት ከፍሏል አሁንም በህሉና ፍልሚያ ውስጥ ነው የሚገኘው እና ሄዝቦላ እዚህ ሁኔታ ውስጥ የገባው ባልመከረበት ነገር ግን ባደነቀው የሀያ ሲንዋር እርምጃ ነው እና አሁንም ኢራንም ብትሆን ዋናዋ የዚህ የተራዳ እናት የምትባሏ ወይም እነዚህ የተራዳ ኃይሎች ጋሻዎቿ ነበሩ ዲተረንሶቿ ነበሩ እና ያለ እነዚህ ዲተረንሶች ብቻዋን ቀርታለች ምትባለው ኢራን ራሷ በማንኛውም ሰዓት ከአሜሪካ ምርጫ በፊት እስራኤል ምን አይነት በቀን ልታካሄድባት እንደምትችል በማሰብ በመዘጋጀትና በተቻላት በጠን በዲፕሎማሲያዊ መንገድ ይሄ ሊቀር የሚችልበት ሁኔታ እየሞከረች ነው ያለችው እና እንግዲህ አሁን አናውቅም የእስራኤልን ጥቃት ተከትሎ የኢራንን ጥቃት ተከትሎ ነገሮች ወዴት እንደሚሄዱ አናውቅም ስለዚህ አሁን የነዚህ ነገሮች ሁሉ መጫሪያ የሀያ ሲንዋር ነው የሀያ ሲንዋር ኦክቶበር ሰባት ያንን ጥቃት ሲፈጽም በሚገባ ያውቃል ለሰዓታት የቆየ ነው በዚህ ጊዜ ውስጥ ያው ሁለት መቶ ሰዎች ትገሏል ሁለት መቶ ሰዎች ታግተው ተወስደዋል ሁለቱ ባላቸው ታሪክ አንድ ወታደር ተጠለፈ ተብሎ ውጊያ ውስጥ የሚገቡና ከዚህ በኩል የሮኬት ሩምታ ከዛ በኩል የአየር ድብደባ የተለመደ በሆነበት መካከለኛ እና የጋዛ ሁኔታ አንተ የእስራኤልን ድንበር ጥሰ አልፈ ገብተ አንድ ሁለት መቶ ሰዎች ገለ ወታደሮችን ጭምር ማለት ነው ከነሱ ደግሞ የአስከውን የተመለሰ ገብተ ምን አይነት ነገር ሊመጣ እንደሚችል ለሲንዋር የተደበቀ አልነበርም። ስለዚህ ሲንዋር ይህንን ፍልሚያ እርምጃ ይህን ሲወስን በፍጥነት በዛው ፍጥነት እነ ሄዝቦላ ና እነ ኢራንም እንዲቀላቀሉት ፈልጎ ነበረ ምክንያቱም የኦፕሬሽን ስም ማስታወስ ያስፈልጋል እዚህ አላቅሳ ፍላድ ነው የሚለው ዝም ብሎ አደለ የሚያደረገው በዛን ጊዜ አላቅሳ መስጊድ አላቅሳ በጣም ከመካና መዲና ቀጥሎ ሶስተኛው የእስልምና ቅዱስ ኢየሩሳሌምን ሶስተኛ የእስልምና ቅዱስ ከተማ የሚያርጋት እኮ አላቅሳ ነው አላቅሳ ነው በእስልምና ታሪክ ውስጥ ማለት ነው እና አላቅሳ መስጊድ ላይ የተለያዩ ግጭቶች ነበሩ ከእስራኤል ጋር ስለዚህ በጣም አደጋ ያዘለ ቦታ ነው ያ እና በዛ ላይ በብዙ ፍልስጤሞችም ተገለዋል በእስራኤሎችም በኩል የተገደሏል በቢላ በምናምን ይሄንን ይህንን የቆረጠ እርምጃ ሲወስድ እንትኑም የዘመቻውም እንትን አላቅሳ መስጊድ ነው የሚለው ማንም ይህን ጦርነት እንዲቀላቀሉ ፈልጓል አንዳች አንዳች ያበጠ ይፈንዳ አንዳች ፍጥጥም ግዙፍ የሆነ ፍጥጥም አንዳንድ ጊዜ የሚያሳዝን አንዱ እንድናነሳ የሚያደርገን ማለት ነው ከሱ ባለፈ እናወራለን እነዚህ ሰዎች ጋ ነው ለምንና በዚህ መጠን ለምን አሁን ለምን ይሄንን ምን አስበ የሚሉት ነገሮች መጨረሻ ላይ የሚገኙት በዚህ ላይ ነው እና ከዚህ አንጻር ብዙ ጊዜ እንደዚህ አይነት ሰዎች በህይወት ብያዞ ነው የሚመረጠው ብለን የምታስበው መረጃውን ለማወቅ ማለት ነው ግን ስናየው አሁን ያለፉትን ስናይ በግድያ ነው የሚያበቃው በህይወት ሲያዙ አንስማም ታዲያ ሙሴን ብቻ ነው የዘመናቸው መጨረሻ ወይም የሚያመራራቸው ወይም የእንትናቸው መጨረሻ ላይ ከታደኑ ሰዎች ውስጥ በህይወት የተያዘና በፍርድ ቤት ቀርበው ያው ት የሞት ነው የተፈረደባቸው ኒወይ ቢያንስ በህይወት ተወስድ ተገኝተው ሁሉን ነገር ለመናገር ችለው ምንድን የሚለውን አውቀን ነው እና በ61 ዓመቱ የሀያሲን ዋር ውስጥ የታቀደው ነገር አርማጌዶን ልለው ይችላሉ አሁን ይሄን ሊናገር የሚችለው እሱ ነው ለምን ኢሚዲየትሊ በዚህ መንገድ አላክሳ ፍላድ እኮ እና ይሄን ይሄን ይሄ ፍላድ እንዳይቆም ነው በዛ መጠን ሄዝቦላ እንዲቀላቀል ባለው ኃይል ባለው እንትን ቀጥታ እርምጃ እንዲወስድ ኢራን እርምጃ እንድትወስድ ሌሎችም በአጠቃላይ ከዚህ በሃይማኖት ሃይመልክም እንዲኖሩ አስቧል። እና ይሄ የእስራኤል ና ጦርነት አድርጎ ነው የሚያስበው እና ነው እንደ ሀሳቡ ነገሮች ደግሞ በጣም ለማሰብ የሚዘገንኑ ናቸው በጣም ከባድ ነው ይህም ሆኖ ከአንድ ዓመት በኋላ ከአንድ ዓመት ከአስር ቀን በኋላ እሱ ህይወቱን ሲያጣ በዚህ በአንድ ዓመት ከስር ቀን በሴፍ ህይወት ደረጃ በገንዘብ ደረጃ ኢብን በአለም በመካከለኛው ምስራቅ የወደፊት ሁኔታ ላይ ትልቅ አሻራ ያሳረፈ ለበጎ ለመጥፎ ገና የምናየው ያሳረፈ ድርጊት ነው የፈጽመው እና በታሪክ ውስጥ አወዛጋቢ ፊገር ሆነ የሚቀጥል ነው በጣም በታሪክ ውስጥ አወዛጋቢ ሆኖ የሚቀጥል ነው አለም አሁን እንግዲህ የሀያ በጣም ብዙ የተነገረለት ሰው ነው ልክ እንደው አንዳንድ ጊዜ አንዳንድ ድርጅቶች ድርጊቶች በልጅነታችን የሰማናቸው ተረቶች እስኪ ድረስ ማለት ነው ወደ ምድር እስከ ሁለት ፎቅ ድረስ የቆፈረ ምድር ለምድር የሚንቀሳቀስ ምንም አይነት ኤሌክትሮኒክስ የማይጠቀም እንዲ እንዲህ አይነት ነገር ተብሎ በጣም ነው የተወራለት አሟሟቱስ ላይ ስንመጣ እንዴት ነው የመጨረሻ ሰዓቱ የመጨረሻ ላይ ቆይነው ጥያቄ የመጨረሻ ላይ ስትመጣ በምን ሁኔታ ነው ያለፈው ህይወቱ እየተዋጋ እየተሳኮሰ ነው ወይስ እጁን ሰጥቶ ነው እንደው ያደረጋቸው እንቅስቃሴዎች ነበሩ የተነገረስ ነገር አለ የማይቀየር የማይለወጥ ከዘመድም ዘመድ ኤክስትሪም ቡክ ሲሪዝ ላለፉት ሁለት ዓመታት ተማሪዎችን ለፈተና ብቻ ሳይሆን ለስኬት ያበቃ መጽሐፍ ኤክስትሪም ቡክ ሲሪዝ ዘንድሮም በራሱ የህትመት ቴክኖሎጂ ታትሟል በጥልቅና በዝርዝር ነጥቦች የተሞሉ በማሳያ ምሳሌዎች የተዋቀሩና የተዘጋጁ በመሆናቸው ሁሉም የትምህርት ደረጃ ለትጉሃን ተማሪዎች አስተማማኝ መሰረት ናቸው ኤክስትሪም ቡክ ማትማቲክስ ፊዚክስ ኬሚስትሪ ባዮሎጂ ሂስትሪ ጂኦግራፊ ኢኮኖሚክስ ኢንግሊሽ ጀነራል ሳይንስ ሲቲዝንሺፕ መጽሐፍቶችን ለተማሪዎች አቅርበናል በሁሉም የመጽሐፍት መደብሮች የልጆቹን ታላቅነት የሚሻ ወላጅ እውቀትና ጥበብን ያወርሳል ኤክስትሪም ቡክ ሲሪስ ሁሉ ነገር የጀመረው ሮብለት ከጠዋቱ አራት ሰዓት ላይ ነው ቦታው ራፋ ነው ራፋ ደግሞ የጋዛ ደቡባዊ ጫፍ ናት የግብፅ ድንበር ማለት ነች ከግብፅ ጋር ድንበርተኛ ነች ከግብፅ ድንበር ጋር እና እዛ ራፋ ውስጥ ቴልስ ሱልጣን የምትባል ቀየ አለች እዛች ቀየ ውስጥ እንግዲ ቤቶቹ በሙሉ በአብዛኛው ህንፃ ናቸው እዛ እና ተጎራባች ህንጻዎች አሉ አንድ ወታደር ወታደሩ የአ5ሳኛው ቢስላማች የሚባል ብርጌድ አለ የዚህ ብርጌድ አንድ ሻለቃነ እና አራት መቶ ሀምሳኛው የሚባል ሻለቃ ነው የዚህ ሻለቃ አባል ነው ወታደሩ እና ሲያይ ብቅ ጥልቅ ይበዛል እዛ ህንፃ ላይ እና ብቅ ጥልቅ የሚሉ ሰዎች አሉ በማለት ለሻለቃ አዛዡ መቶ ኢንፎርሜሽን ይሰጣል ሻለቃ አዛዡም ተኩስ እንዲከፈት ያዛል ማለት ነው እና አንዳንድ እርምጃ ይወስዳሉ ከዛ በኋላ ከሰዓት ዘጠኝ ሰዓት አካባቢ ሶስት ሰዎች እንዲህ ብለው ለመ በርቀት ሶስት ሰዎች ከህንፃው ሲወጡ ያሉ ከሰዓት በኋላ ደግሞ ከሰዓት በኋላ ያሉ እነዚህ ሰዎች ከህንፃ ንፃ ከቤት ቤት ነው የሚንቀሳቀሱት ይላል እንት ፍላጎታቸው ይላል በዚህን ጊዜ ተኩስ ከፈተባቸዋል ሲከፈትባቸው ከሶስቱ ከሶስቱ ሰው ሁለቱ አካሄዳቸው ለሦስተኛው ሰው መንገድ እየከፈቱ ነው የሚሉት አብ እንደዚህ ያሉ ማለት ለሶስተኛው ሰው ያ ሶስተኛው ሰው ማን እንደሆነ የሚያቆተ ይለም እንደዛሽ አለቃዎች ከዛው ተኩስ ይከፈት ሩ ሁለቱ የወጡና አንድ ህንፃ ውስጥ ይገባሉ። ይሄኛው አንዱ ከዋላ የነበረው ሌላ ህንፃ ውስጥ ይገባል። ተለያዩ። የሁለቱም የገቡባቸውን ህንፃዎች በታንክ ይመቷቸዋል። ለሶስት ሰው ነው ታንክ የተጠቀሙት ማለት ነው። አሁን ሰው ውስጥ አሉ የታንክ ቅምብላ ይተኩሳል ማለት ነው። የታንክ ምሳሌ አንድ ክፍል ልታወርምበት ትችላለ እነሱ የገቡበትን ክፍል ነው ይመቱት እና እዚህም ይሄን ይመቱና ውስጥ ያለውን ሁኔታ የደረሰውን ያለውን ሁኔታ ለመረዳት ድሮን ይልካሉ ነው መጀመሪያ ወታደሮች ናቸው አንድ ፕላቱን አንድ ጓድ ጓድ ሄደው እንዲያጣሩ ይላካሉ ማለት ነው እዛ ክፍል በታንክ ከተመታ በኋላ ምን ደረሰ የሚለውን እና መሳሪያ ደግ ነው የሚገቡት ሌሎች ይነቱ ቃ ለምታኮስ ነው አሁን ለመግባ ይህን ቼክ ለማድረግ ለመግባ ሲሄዱ ካኒው ሁለት የእጅቦ የምትወረወረባቸው ሁለቱን የእጅቦ የሚወረወረባቸው የሀያ ሲሟል እነሱ ይናቁ አንደኛው ሳይሆን አንደኛው ፈነዳ ለያ ሲፈነዳ ብራውረጋቸው እቅዳቱን እንዲሰርዙ አደረጋቸው ይሄ ቡቢ ትራፕ የሚባል አለ ላይ ውጊያ የሚፈሩበት ምክንያት በከባድ መሳሪያ የሚመቱበት ምክንያት ለምን እንደሆነ አሁን አንተ ከዚህ ተነስተህ እዚህ ጋር ገባለህ ነው አይደል ወይ ደፉ ላይ ስትረግጥ የተጠመደ ወይም ወይ የተጠመደ ነገር ወይም ደሞ የዛ የሆነ ቦታ ላይ አድፍጦ ይተበቀ አዎ ብዙ ወጥመዶች አሉ። ይህንን በመፍራት ነው በዛ አመት አሁን ያ በእጅ ቦም ሲፈነዳባቸው እነዛ ሸሽተው ይመልሳሉ ማለት ነው ስለዚህ በአካል መግባታቸውን አቆሙ አቆሙና በሱ ምትክ ላኩ ታንኩ በከፈተው ቀዳዳ በመስኮት ነገር ድሮን ላኩ ማለት ነው ድሮን ሲልኩ አንድ ሰው እንደዚህ አይነት ሶፋ ላይ እንደዚህ አርምቼ ይሄ መደገፊያ ክንድ ያለው እንትን ላይ እንደዚህ ተቀምጧል ወታደር የወታደር የለበሰ ሰው እና ጭንቅላቱ እንደዚህ ሸፍኗል በጨርቅ አይኑን እንት ነው እና ያድሮን ይህንን ያሳያቸዋል እና ሰውየጅ እንዳለ እዚህ ጋር የቆሰለው ነገር በግልጽ ይታያል ቀኝ እጁ ቆስሏል ቀኝ እጁ ቆስሏል እኔ እንዲሁም ከዚህ በኋላ ያለ እንት አይታይም እንደ እይታ ወድታው እንደዚህ ይመስለኝ ብቻ እዚ የሆነ እና ደም ማለት ነው እና እንደዛ ተቀምጧል ተቀምጦ ሰው ሰዋለባ መታ ስታነሳው እንጨት ብድግ ያደርግና ሊመታት ነው ቡር ወደዛ ሲያደርግ በቃ ተስፋ መቀረ ነው ሲያደርግ ነው ቁርጥ የሚለው ይሄን ካዩ በኋላ በድጋሚ በታንክ ይመታል ቦታ በድጋሚ በታንክ ይመቱትና በታምንም ባታምንም ተነስተው ወደ ምድባቸው ወደ ቦታቸው ይሄዳሉ ወደ ምድባቸው በቃ እና ጠዋት ነው የሚመጡት ጠዋት መጥተው ትላንት በውስጥ በወሰዱት እርምጃ የሆነውን ነገር ለማየት ማለት ነው ሲሄዱ እዛኛው ላይ እነዛ ሁለት ትገድሏሉ እና አሁን ሬሳውን አስከረኑን ገልበጣ አድርገው በሚያውበት ጊዜ ናያን በሚያን አይቱ ሲያየ ሰውየው ቁርት እንትላን ይመስላል ማለት እና ይህም ሆኖ ሊያምኑ አይችሉም አስገራሚ መመሳሰል አድርገውን የሚያዩት ከኢማጂኔሽናቸው ውጭ ነው መጨረሻ ላይ በጅሞም እዛ ውስጥ እንዳይገባ አረጋቸው ነው መጨረሻ ላይ ያ ድሮኗ ላይ እንጨት የወረወረው ሰው ነው ያ አርሚቴር ላይ ተቀምጦ ያዩት ሰው ነው ናይም በምንም ታምር እሱ ነው ብሎ መሆኑንማ ቢያውቁ ኖሮ ሲኖር መረጃ ላይ ተመስርቶ የሄዱ ቢሆን ኖሮ እንዴ ያ ህንጻ በስንት የጦርጀት ቦምብ መታለ ስንት ትርምስ ስንት ሻለቃ ስንት ኮሎኔል ስንት ጀኔራል እዛ ቦታ ይፈስ ነበር ነው ከዛ ይሄንን ሲሆን ከጣቱን አይ ቲንክ ቆርጦ ነው የሚመስለኝ ለቼክ ወደ ይልኩታል ወደ እስራኤል በኋላ ደግሞ አስክሪ የሚሄደው አሻራውን ለማግኘት ይሄ ብዙ ጊዜ በንትናም ላይ እንደዚህ አድርገዋል እጁን ቆርጠው ነው የወሰዱት ቬራ ላጌራ የሚባል በቦሊቪያ ጫካ ውስጥ እንትን ካሉት በኋላ ቆርጠው ነው የወሰዱት እና አሻራዋ ስለነበረ በዛ ክ ለማድረግ ማለት ነው እሱነቱ እሱ ደግሞ ሀ ሁለት አመት በእስራኤል እስር ቤት ስለነበረ ሁሉም ለዲኤንኤ ምርመራ የሚያስፈልገው ነገር የእሱ ሁሉ ነገር አላቸው ተወሰደ የጥርስር እንትን የምድብ ተወራጅ ነው ምንድነው ኤክስሬ እሱም ነበር እነዚህና አሻራ ሌሎች ዲኤንኤ ምርመራ ተደርገው ነው ወዲያውኑ ለማወቅ ጊዜ አልፈጀባቸው ሀሙስ ምሽት መቶ በመቶ ስሙሆነ ተረጋገጠ ማለት ነው እና አሁን የሀያ ሲንዋር መጨረሻይ እና የተገኘበትን መንገድ ነገሮች የተፈጸሙበት መንገድ ይሄ ነው እነዛ ምንም አይዲያ አልነበራቸው ያቺ ሻለቃ አራት መቶ አምስተኛ ሻለቃ የታንክ ምድብተኛ ነበራት በታንክ መቱ ራስ ቅሎ ከፍተኛ ጉዳት ነበር እና በዚህ በኩልም የገባ ጥይት ይታያል በተረፈ ሁሉ ነገሩ ነበረ እና በዚህ ሁኔታ የኦክቶበር 7 የሐማስ እስራኤል ላይ የፈጸመው ቀሳፊ ጥቃት እና አጠቃላይ ክልሉን መካከለኛው ምስራቅን በመካከለኛው ምስራቅን ብቻ ሳይሆን ድፍን አለምን ከፍተኛ ስጋት የሆነ የእስራኤልና የኢራንን ፍጥጫ ፈጥሮ የመጨረሻው ምዕራፍ ላይ እያለ ነው የወደቀው ማለት ነው ከዚህ ቀጥሎ ዋናው ፍጥጥም በኢራንና በእስራኤል መካከል ያለው ነው በዚህ መንገድ የየሀያ ሲንዋር ፍጻሜ ሆናል አንዳንድ ነገሮች ስለ የሀያ ሲንዋር የሀያ ሲንዋር በዜናችንም ላይ ገልጸነዋል ግን አንዳንዶች ዜናውን ካልሰሙ በዚህ አጋጣሚ የተወለደው ካንዩኒስ ደቡባዊ ጋዛ ውስጥ የምትገኝ ካንዩኒስ የምትባል የስደተኞች መንደር ውስጥ ነው የተወለደው የተወለደውም በ962 ዓ ም ነው ወላጆቹ በ948 እስራኤል ከመፈጠሯ ጋር እስራኤል ከመመስረቷ ጋር ተያይዞ ብዙ ፍልስጤማያን ውጊያ አለ አንዱን ቀ ሌላው ይዘዋል አንዱን ቀይ ሌላ ይዘዋል ይሄ ረጅም ታሪክ ያለው ነው በዛ ምክንያት ዛሬ አሽቀሎን ከምትባለው ቦታ የእስራኤል ከተማ እየተፈናቀሉ ናቸው እና ካሚሚስ በስደተኛነት ከነበሩበት የተወለደ የተገኘ ልጅ ነው አጠቃላይ አስተዳደጉ እና ይወቱ በድህነት ውስጡ ነው በደህንነት ውስጥ ነው እዛ ፍልስጤም እስላማዊ ዩኒቨርሲቲ ውስጥ በአረብኛ ቋንቋ ተመርቋል ከዛ በሰማኒያዎቹ የአማስ አባል ሆኗል አባል ሆኗል በዚህ ሂደት ውስጥ ስራው የነበረው ባንዳዎችን ወይም ከጠላት ጋር የሚተባበሩ ፍልስጤማያንን መቆጣጠር ነበር የደህንነት የደህንነት ክንፍ ነው የደህንነት ይል ነው ይህን በማድረግ ሂደት ነው እንግዲህ መጨረሻ ላይ ብዙ ታሪኮች አሉ ነገር ግን በእስራኤል በኩል ተይዞ ፍርድ ሊበየንበት የቻለው በአራት ፍልስጤማያን በአንዳንድነች በተባባሪን የተጠረጠሩ ፍልስጤማያ ግድያ ጋር እና በሁለት የእስራኤል ወታደሮች አፈናና ግድያ ውስጥ እጁ ስላለ በሚል ነው በዚህም አራት የእድሜ ፍታ ነው የተፈረደበት በአራት አራት እድሜ ፍታ በፍፁም አልነበረም በዚህ መንገድ ነው ቤት የገባው እሱ ግን እዛ ውስጥ ሆኖ እየኖረው እንደሚወጣ ሰው ነው አጠቃላይ የእሱ ፍጻሜ እድሜ ይፍታ ማለት እኮ ሞት ይፍታ ማለት ነው ግን በዚህ ደረጃ አይደለም ያለው በራሱ መንገድ ከለታት አንድ ቀን እንደሚወጣ ነበር የሚያስበው እና በጣም በእስር ቤት ውስጥም የተከበረና ተፈሪ ነበር ይብለዋል ራሱን የማድረግ እና ያደረገው ምንድን ነው እስራኤልን እንደ ህዝብ ማጥናት ነው እና አንዱ እንግዲህ አንድን ህዝብ ለማወቅ የመጀመሪያ እርምጃ ቋንቋ ነው ቋንቋ ውስጥ ባህል አለ ቋንቋ ውስጥ ታሪክ አለ ቋንቋ ውስጥ ብዙ ነገር አለ ስለዚህ የተዋጣለት የብራይስጠኛ ቋንቋ ተናጋሪ ነው እስር ቤት ነው አዎ የብራይስጥኛ የተማሩ እስር ቤት ውስጥ ሆኖ እና መጨረሻ ላይ በ2011 ዓ ም እስራኤል ጊላድ ሻሊት የተባለ አንድ ወታደሯን ታፍኖ የተወሰደ ወታደሯን ለማስለቀቅ ያደረገቻቸው ወታደራዊ ሙከራዎችም ሆኑ የድርድር ጥረቶች አልተሳኩ መጨረሻ ላይ ይህን ወታደር ነፃ ለማድረግ ሐማስ የጠየቀውን እሺ ማለት ነበረባት ከ መቶ በላይ ፍልስጤሚያንን እንድትፈታ እስረኞች እንድትፈታ በለውጡ ከነዚህ እስረኞች መካከል ደግሞ አራት የእድሜ የገባው ያያ ሲንዋርንም ነበር ስለዚህ መጨረሻ ላይ አማራጭ ስላልነበረ ያያ ሲንዋር በዛ ትፈታ በአንድ ወታደር በአንድ ወታደር ከዛ የተፈታው የያያ ሲንዋር በቀላሉ እንዳየው የጋዛ አስተዳዳሪ የሐማስ የጋዛ መሪ ምችሏል በዛ ሂደት ውስጥ ከዛ በፊት መጀመሪያ ያደረገው ከስር ተመቶ ከመጣ በኋላ ያደረገው ነገር ትዳር ያዘው እና የሰስ ልጆች አባት ነው ልክ የኦክቶበር ሰባት ጥቃት እንደተፈጸመ እስራኤል አንድ ቦታ ላይ ያገኘችው ከዋሻዎች ውስጥ ያገኘችው ፊልም ውስጥ ሲወጣ በዋሻ ውስጥ ሄድ ቆመው ሚስቱን ና ልጆቹን ከፊት አድርጎ በእጁ ብሪፍ ኬስ ይዞ በዋሻ ውስጥ ሲወጣ የሚያሳይ ፊልም አለ ያን ያሳየችው ማለት ነው በነገራችን ላይ አሁን በተገኘበት ቦታ ላይ አርባ ሺሽ ተገኝቷል በእጁ ላይ አርባ ሺሽ እና የተለያዩ መታወቂያ ፌክ የሆኑ ፎርጅ የሆኑ ናቸው ብለዋል ስለዚህ ከዛ በኋላ የሐማስ መሪ ሊሆን ቻለ ማለት ነው እና በጋዛ የሐማስ መሪ ከሆነ በኋላ ምንድነው የከወነው ተብሎ ሲነገር በአጠቃላይ በድምር ውጤት እስራኤልን ማታለል ነበረ ይህም ምንድን ነው ሐማስ ከእስራኤል ጋር የሚያደርገው ላቋረጠ? ውጊያ እንዳላዋጣውና አክሳሪው እንደሆነ ይልቁንም በሰላማዊ መንገድ እየተጠቀመ አረጋግቶ ጋዛን የመግዛት ፍላጎት እንዳለው አድርጋ እንድታምድ ስዊንድሊንጋ እንዲህ አይነት ማታለን ሊፈጽምብኝ ምትል እስራኤል በሌላ አነጋገር ኦክቶበር 7 ልትመታይ ታለችው የያህያ ሲንዋር ሐማስ ለእኔ ስጋት አይደለም የሚል አስተሳሰብ ውስጥ እንድትገባ አድርጓታል በምንም በምንምና በምን መልኩ እንደዚህ አይነት ስር ነቀል ገብቷል የጥላቻው የአቋሙ ደረጃ በዚህ ደረጃ የጠለቀ በዚህ ደረጃ እንዲህ አይነት ከእንግዲህ እስራኤል እንደምታስቀምጠው አይሁዳውያን ፍጅት ሆሎኮስት በኋላ የሆነ ነው በዚህ መጠን በዚህ ደረጃ እስራኤል ላይ ሊያንቀሳቀሰው የሚችል ሞቲቭ አለ ብለ አታምንም ነበር አየ ይሄ ሁኔታ ምን ፈጥሯል የደህንነት የደህንነት መላላት እንዲፈጠር አድርጓል ትልቁ የከወነው ነገር ይሄ ነው በጠቅላላ በአኳኑ በድርጊቱ በንግግሩ የዚህ ቁርቋሰውን ነገር በአንጻራዊነት ትንትን ያዳከመ ነገር ግን ጋዛን መገንባት ተስማምቶ የማለት ነገር ነበር ያሳየው ግን አንደርኒዝ ውስጥ ለውስጥ ግን ምን ይካሄድ እንደነበረ ከዋሻዎቹ በላይ ማስረጃ ልተመጣ ትችልም ከጋዛ በታች ለመኖር ዝግጁ ነበረ እስራኤል ላይ ማድረግ የሚችለውን ነገር አድርጎ የሚመጣውን መዘዝ እስራኤል መኖሩን ባላወቀችው ሌላ ጋዛ ጋዛ አንደርኒዝ ጋዛ ልን ይችላል ጋዛ ከመሪ በታች ሌላ ጋዛ ፈጥሯል እና የነበረውን ነገር ነው ያሳየው ስለዚህ ይህን ፈጥሯል መጀመሪያ ከዛ በኋላ ጥቃቱ ራሱ ማለት ነው እና እና ትልቅ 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 የሆነ ነገር ነው የሆነው መጨረሻ ላይ ግን የዚህ ሁሉ ነገር መነሻ መድረሻ የነበረ ሰው መጨረሻ ላይ የምናገኘው ብቻውን እንዲህ በፈራረሰ ህንፃ ሁለተኛ ክፍል ውስጥ የሆነ አርሚ ላይ ተቀምጦ እጁ ቆስሎ እንዲያርግልኝ የሚል በዙሪያው ማንም ሰው ሳይኖር ዝም በሚዞርህ ሰው አልባን ልፕለስ ሆኖ በዛ ሁኔታ ነው እንትን ያለው እና ሌላ ጥያቄ ከሌለ ዚ የሪሆት ለም ነው የምንለው በነዚህ በሪዮት ለም ትን የንዳንዶችን የመጨረሻዎች መጨረሻ ስላልን በማሳየት ንትንለሄር እንችላለንእንደ አሁን ለምሳሌ ልሴፕቴምበር ኤለን ጥቃት የፈጸመው እንደዚህ እሱን ማንሳት ብንችል በጣም ደስ ይለኛል አሟሟቱ እንደው ራሱ ፊልም የሚመስል ነገሮችም ጭምር ስላሉ እሱ ነው የሳዳም ሁሴን እንየው በጣጥሩ ነው የምናየው እንደው እንግዲህ ከሳዳም ሁሴን ጋርም ጦርነት ሲጀመር የዓለም ጦርነት ይመጣል ነው የነበረው አው ነው ይሄ ግጭት በሳዳም ሁሴን ጊዜም ጦርነቱ በመጣ ጊዜ መጨረሻ ላይ ሳዳም ሳዳም አሉ የተባሉበት ቦታ ላይ ቦምብ መጣል ጀመረች አሜሪካ ወይ ሳዳም ጠፉ ማለት ነው ሳዳም ጠፉ ቤተ በሙሉ ወድሟል ሳዳም ከጠፉ በኋላ ሳዳም ሁሴን የምናገኛቸው የት ነው ካንዩብሊቭ እንግዲህ ሳዳም ሁሴን ውልደታቸው እድገታቸው ታሪካቸው ትክሪቴ ናቸው ትክሪት አላውጃ ነው የትውልድ ቦታቸው ስካስራ ዓመታቸው በእንጀራ አባ የተሰቃዩበትና የመደብ አልጋ ላይ ነው የሚተኙት መደብ ላይ የነበሩ ናቸው ከዛ አጎታቸው ባግዳድ ሄደው ነው ትምህርት ቤት ጀምሩት በ10 ነው ትምርት ቤት በዚህ ሂደት ውስጥ በባስ ፓርቲ ውስጥ በደህንነት በምን ውስጥ አልፈው በመንግስት ገልበጣ ሙከራ ውስጥ ሁሉ ተሳትፈው መጨረሻ ላይ ያው የስልጣን ለሚያስችሏል አሁን ብዙ ርቀት ሄደዋል ነው ብለምታስበው ይሄ ሁሉ ደግሞ አልቆ ከኢራንጋ ሁሉ ተዋግተው መጨረሻ ላይ ከአሜሪካ ጋር ባደረጉት ጋ መጨረሻቸው የት የምናገኛቸው ድሮ ልጅ በነበሩበት ጊዜ የነበሩበት የእንጀራ አባታቸው ኢብራሂም ያሰቃያቸው የነበረው የትውልድ አላውጃ ነው የምናገኛቸው አላውጃ ውስጥ አንዲት ቤት አለች የጣውላ ቤት ናት እዛች የጣውላ ቤት ውስጥ ራሳቸው ድንች እየላጡ ነበር የሚበሉትንትን ጢግሮስ ወንዝ አጠገብ ናትና? ማንም እዛ ሊጥርጥር አይችልም መጨረሻ ላይ እኮ የከሳቸው ቦዲጋርዶች አንዱ እኮ ነው ባግዳድ ሄዶ ከሴት ጓደኛው ጋር ለመገናኘት እንትን ባለበት ጊዜ እዛ ይከታተሉ ስለነበር እሱ በሱ እኮ ነው መጨረሻ ያሉበት በኩሪየርስ ነው የሚካለጡት ገባ ቢላደድም በሚላላኩት ለእሱ በቅብብል መልእክት የሚያደርስ ታማኝ መልእክት አድራሾች እነሱን በመከታተል ነው ዋና ላይ የደረሱት የትራይ ነያ ማ የሲንዋር ሲንዋር በአጋጣሚ ተገደለ ኮ ነው ትላል ዜና ላይ ሰዎች ልበብ ኮ ነው ሲንዋር በአጋጣሚ የተገድለ ሪመንበር እና ከዛ በኋላ እዛች አላውጃ የምትባል እዛች ክፍል ውስጥ እየኖሩ መጨረሻ ላይ አሜሪካ ወታደሮች ይመጣሉ ማለት ነው እና ሲመጡ ምንድ የሚባለው እኔ ምናምን ጉድጓድ ምሻሉ ነው የሚባለው እዚች ከዚች ቤታቸው ከዚች የጣውላ ቤት አጠገብ ድንገት የተጋለጡ እንደሆነ ሮጥ ብሎ የሚደበቁባት እንደ ሽንት ቤት የምትከደን ጉድጓድ አስደርጓል አሁን ጉድጓድ ሁለት በሜት እንደዚ ጥባም ናት ስትገባ እንደዚህ ተከፍቷል እንዲህ ስታ ጉድጓዶ አለ ጉድጓድ ውስጥ ምናልባት አንድ ሜትር ምናምን ከሄድክ በኋላ ወደ ቀኝም ተቆፍሯል ስለዚህ እዚህ ውስጥ ነው የምትቀረቅረው እዛች ግቡባት ደግሞ ቬንቲሌተር አላት አየር እንዳያጥራቸው እዛች ውስጥ ሆነው ሰባት መቶ ሺህ ዶላር እና ክራይም ፓኒሽመንት የሚለው የደስቶ መስኪ መጽሐፍ ብቻ እችን ይዘው ነው እዛው ሲገቡ እየነበሩት ስለዚህ አሁን ያንን ክዳን በአጋጣሚ ነው ብዙ ሂደት አለው ሲያነሱት ሲረጡት ሲያነሱት ጉርጓዝ ይገኛሉ ከዛ በኋላ መሳሪያውን ደቅኖ ነው ውጣ በሚላቸው ጊዜ ነው የኢራቅ ፕሬዚደንት ነኝ ለመደራደር ዝግጁ ነኝ ብለው እጃቸውን እንዲያወጥተው ወጡ ከዛ በኋላ የመደረግ የሌለበት ነገር ተደርጓል አስተርጓሚ ሆኖ የመጣ ኢራቃዊ ይህን ያደረጋቸው በዛ እድሜያቸው አንገታቸውን ረግጦ በጣም ደስ ማይል እንትን የሚታየው እሱ ነው በቂ ማለት የእሱ ወገኖች ደግሞ የተገደሉ በሳቸው ዘመን ማለት ነው ኤንዌይ ሳዳ ሙሴን በዛ ሁኔታ ተያዙ ማለት ነው እና ጊዜ ሁሉም ሰው ታስታውሳለ የመጨረሻ ሰዓታቸው ሪዛቸው ጎፍሮ ከስተውና ጠቁረው ይዚ ዓለም ነገር ብሎ ተስፋ የቆረጠ ሰው ነበሩ ከሳቸው አሁን የኦሳማ ቢላደን ደሞ ኦሳማ ቢላደን ነገር አለሙን ትቶ አቦታባድ የሚባል ሶስት ሜትር እርዝማን ያለው ግንብ ግንብ ቤት ውስጥ ተነበረ የሚኖረው አያ እንትራ ግንቧ ሶስት ሜትር እዛ ውስጥ ነው በተመሳሳይ ሶና አሜሪካ ምንድነው በሞባይል በምናምን አይተከሙም አይጠቀምም። ግን መልእክተኞች አሉ ከመልክት መልክት ተቀባበለ ከሰው ከሰው ተመጣና አዝራሻ ያቆልፍ ሆኖ ተከተለ ነበር የሚከተሉት እሱን ተከተለው ነው ሲያዬ እዛ ይገባል ማለት ነው እና በሳተላይት የአይልያንን ቤት ሲያይ አንድ ረጅም ሰው እያለ እዛ ግቢ ውስጥ ያለው ሰው እየረጅም ነው ኦሳማ ቢላድን ረጅም ነው ከዛ በአቅራቢያ ያሉ ፓኪስታናዊ ዶክተርን እንትናምጡልኝ ይሏቸዋል አይ ቲንክ ደምን የመሰለኝ መስለ በክትባት ይሁን በምን በህክምና አስመስለው የክትባት ሳምቲኝ ነገር በህክምና አድርገው ለዲኤንኤ ምርመራ የሚሆን ነገር በሳቸው በእኚ ዶክተር በኩል ይደረጋል እኚህ ዶክተር ይኑሩ አይኑሩ አሁን አላቅም በሳቸው ይሄ በቀላሉ የሚደረግ አይደለም ብዙ ዶላሮች ይፈሱልል በዛ ሁኔታ ተደርጎ ተሰርቶ ቢላ ደሞ ይታወቃል ማለት ነው ስለዚህ እንግዲህ አንድ ሌሊት ላይ ተሰርቀው ገብተው ራዳር የማያቸው ስቲል ሄሊኮፕተሮች ተጠቅመው አንዱ እንኳ ዘወድቋል ገብተው ሲልስ የሚባሉ ሀይሎች ናቸው እሱ በእኝታ ቤቱ በራፍ ላይ እንዳለ ሲወጣ ነው በጥይት መተው የገደሉት ከዛ ስክሪኑን አስሮ ምናምን ወስደው ባህር ላይ ጥለነዋል ብለዋል ድካው እንዳይገኝ እና የእሱ መጨረሻ በምንም በዛ ግቢ ውስጥ አንድ ነዋሪ ነበር በቃ በዛ ደረጃ የተያዘው ፍጻሜ ነው ሌላው ጋዳፊ ናቸው ጋዳፊ ደግሞ ያው ቤንጋዚ የሚባለው ከተማቸው ነው ቤንጋዚ የሚባል ከተማቸው ውስጥ በነገራችን ላይ በዚህ በጋዳፊ ሞት ላይ ምዕራቢያን ሁሉ ጥያቄዎች ቢሆኑም በዋነኛ አሜሪካ እንግሊዝ ፈረንሳይ ጥያቄ ቢሆንም ዋናው ተጠያቂ ፈረንሳይ ነች ምክንያቱም የመጀመሪያው መደብደብ የጀመረውም የማን ሚራዦች ነበሩ እና ኬዙም ማክሮን የሚ ነው በዛን ጊዜ የነበሩት የፈረንሳይ ፕሬዚደንት ስማቸውን አንዱ ይጻፈውዛርታ በተጠይቆበታል በነገራችን ላይ በዚህ ጉዳይ ላይ ወስዷል ከጋዳፊ ለምርጫ ገንዘብ የምርጫ ስትወዳደር ለምርጫ የምታገኘው ገንዘብ ምንጩ መታወቅ አለበት ከዛ ውጪ በለህ ግንኙነት ተጠቅማ ከውጭ ሀገር ለምርጫ መጠቀም ያገዘ ማሰት ትልቅ ወንጀል ነው እና በዚህ ምን እንደበየኑበትም አላቅም እስካሁን በቅርብ ሲጠየቅበት እንደነበር አውቃለሁ እና በነገራችን ላይ በውስጠት ዋቂነት የእሱን ወንጀልን መደበቂያ ነበር ጋዳፊን ለማጥፋት በፈለጉ ስለዚህ ይህንን እርምጃ ጀመሩ የአሜሪካና እነዚህ ኃይሎች በጦር ጀት መደብደብ ጀመሩ መጨረሻ ላይ ለጋዳፊ መሞት ምክንያት የሆኑ እንድብደብ ያደረጉት ሚራጆች ናቸው የማን የጋዳፊ ምን ይባለው መኪናዎች እንዳሉ ሲወጡ እንደሱ ላይ ተኩስ ጀመረ የጦር ጀቱ ስለዚህ ብትንትኑ ወጣ ሲወጣ ከዛ ለምዳን እሳቸውን የያዟቸው ሰዎች ይዘ መሬት ላይ ፉካ ያለን መሬት እዛ ውስጥ ይዘዋቸው ይገባሉ ማን ጋዳፊን ማለት ነገር ውስጥ ይዘዋቸው ይገባሉ አሁን እዛ ውስጥ ሆነው በወቅቱ ለማን ነው እዛ እንትላላ ደሞ አመጽ የተደሳበት ቦታ እኮ ነው ቤንጋዚ ስለዚህ ሲሰሙ እንደዛ ያመጹ ቀስቃሾች በአጠቃላይ ይመጡና ሆ ብለው ይይዟቸዋል ማለት ነው በተያዝበት ጊዜ ከ ከወርቅ ተሰራሽ ጉት በጃቸዋል አየ በዛቸው በዛቸዋል እና እቺን የያዙባት ምክንያት ምንድነው ክብራቸውን ጠብቀው ለመሞት ነው አይደለም የመጣውን ጥዬ ለምሳሌ ይህንን ለማድረግ ጋዛ ቦታ ምራብ ዳርቻ ዋና ከተማ ምራብ ዳርቻ ዋቴቨር ያሴር አረፋት ሻሮን ከባዋቸው ነበር በዚህ መንገድ እንዳይወጡ እንዳይገቡ ሄሊኮፕተር ማረፊያቸን ሁሉ አጥፍተው ማለት ነው ይዘዋቸው ከቧቸው ነበር እና ያሴር አረፋት ያን ጊዜ ምንድና ያደርጎ ሻማ አብርተዋል ሻይ ሻይበዳቦ ነው ምናምን ይበላሉ ሽጉጣቸውን ግን ዘኪላ ቁጫ አልጓል ቁርአንና ሽጉጣቸውን አልጓል አንዱ ወታደር አንዱ ሲገባ በመጨረሻ ላይ ሊፈጽመኝ እሱን ጥየር ብሎ ማለት ነው እና መጨረሻ ላይ ያለው ነው ማለት ሁሉ ይጮህ ስለነበር መጨረሻ ላይ ህመምም ስለነበረባቸው ከዛ ተው እንትም ብሏልና ያን ያል ቁርጠኛ ነበሩ እሳቸው። እዚህ ጋም ማን ነው ጋዳፌ የሚያደርጉበት ምክንያት ጥለ ለመውደቅ ነው የመጨረሻውን በእውነት በዛ ሰዓት ላይ መጠቀም ብቻ ነበር የሚሻል የሚመስለው ና ማድረግ አልቻሉም በምን እንደመታቸ ደም ይፈሳቸው ነበር የምናስታወሰው ምስል ከዛ የጭነት መኪና ላይ የሚጭኗቸው እና ደማቸው እንዳለቀ ነው በጣም ከሚዘገንኑ ፍጻሜዎች የከፈው የጋዳፊ ነው እና ያኔ ሁሉም እጁን እያሳርፈ በዛ ሁሉ ሁሉም የቁጣና የጮት ኃይሉ ነው እንትስ ሲልባቸው የመጨረሻ ቃላቸው ይገርማል የጋዳፊ ምናረኳቸው የሚል ነበር የሚረባረብባቸው ከዛ ከገደሏቸው በኋላ የሆነት ቦታ ላይ ከልጆቻቸው ጋር ሬሳቸውን አሰጡት ማለት ነው እንደዛ ነው የሆነ የመሳቸው መጨረሻ ቤንጋዚ ውስጥ ነው ማለት ነው ሌላው ብዙ ጊዜ ሰርተነዋል። ነዋል ይህንን በእኛ ፕሮግራም በተለይ እኔ ቀደም አድርጌ በስፋት ሰርቸዋለው የቼጎቤራ መጨረሻ ነው የሚያሳዝ ነው ከዛየር ወጥቶ አውሮፓ ላይ የሆነ ቆይታ ካደረገ በኋላ ካስትሮ ባመቻችሁለት ሁኔታ ቦሊቪያ ውስጥ ይገባል ቦሊቪያ ውስጥ አብዮት ለመቀስቀስ ከዛ የቦሊቪያ ጥቅጥቅ ያለ ደን ያለበት ቦታ ላይ የሽምቅ ውጊያ መነሻ አድርጎ ይሄዳል እዛ ከዛ ሀይሉ ተከፍሎ ሪሊ በረሃብ ተጎድተው እንዳለ የቦሊቪያ ወታደር ደግሞ እዛ ደርሶ የሆኑ የፈረንሳይ እነሱን የሚረዱ ወደ ቦታቸው ለመመለስ የነበረ የፈረንሳይ የስለላ እሱን የሚያግዙ እነሱ ተናገሩ እዚህ ቦታ ላይ እንትናለ ብለው ቼጎቤራ አለ ብ ካንት ብሊ ቼጎቤራ ማለት እኮ ከና ኒኪታ ክሩስቼቭ የነ ኒኪታ ክሩስቼቭ ጓደኛ ነበር እኮ ማን ነው ቼጎቤራ የኩባ የካስትሮና ካስትሮችና ቼጎቤራ የኩባ ውስጥ መሪዎች ነበሩ ጌት ሰማይ የነበረ ሰው ነው እና መረሻዛ በሊቪያ ላይ ሲይዙት ወታደሮች ም በአቅራቢ በሙሉ ተደምስሰዋል አንዲት እንቁላላ መጥበሻ ለመጥበሻ የሚጠቀምባት ይንጋቤጣእንደ ኩባያ ያለች ነገር ይዞ ነው የያዙት እና ቀን አልበሉም ቆስሎ ይበንያችን የያዛትን በዛ ላይ ያቺ በእጁ ያዛት እንቁላል ነበረች ከዛ አስገብተውት አንድ ትምህርት ቤት ያጌራ የሚባል ቦታ ነው በጭቃልስስን ትምህርት ቤት ነበረች እዛ ትምህርት ቤት አንድ አብሮት የተያዘ አለ እዛ ክፍል ውስጥ ያርጉታል ያኛውን እዛ ክፍል ውስጥ ያርጉታል እና እዛ ክፍል ውስጥ እያለ ነው ታሪኩን ለማሳጠር አግዳሚ ወንበራለ የሲይ ብዙ ታሪኩ ላይ ያለ እዛ ላይ ተቀምጦ እንዳለ መጨረሻ የቦሊቪያ ሀላፊዎች ይገደል የሚል ውሳኔ ያሳልፋሉ። በህይወት ይዘውታል አየ በህይወት ቅድም ያልኩ ነገር ነ በህይወት መያዝ አይፈልጉም ማስወገር የሚፈልጉት የሚመጣውን ጣጣ አይፈልጉም ኦሳማ ቢላ ደልም መያዝ ትችል ነበር አሜሪካ እዛ ከደረሰች የሚደረገውን አድርገው ማንኛውም መንገድ ለመያዝ እንዲሞክሩ የምታስበው ግን መግደሉን የመረጡት ከዚህ መጨረሻ ላይ አንድ ውጭ ካሉት ወታደሮች ውስጥ እዛ ክፍለ ሻለቃንትን ወታደሮች ውስጥ ወጥቶ የዜሲያ የው ሀላፊ ተነግሮታል የቦሊቪያ ጀነራሎች ይገደል ብለዋል ገደሉ ብለዋል ሄዶ ከእናንተ ማን መረሽ የሚፈልጋል ጠቃቸው ወታደሮች ውስጥ እና አንድ ወታደር አምሳ ለቃ ነው እኔ አለ እና አሉት እና ወጣ ከዛ ምን መሳሪያ ሰጡት ምንድን ያሉት ከግሩ በላይ እንዳትመታው ነው ያሉት ከግሩ በታች ማለት ሊያመልጥ ሲል አይነት ነገር ለማለት ነው እና ያ ወታደር ገባ

ቆመን የሚለው እንት ሲል ተኩስ እንጂ ሰው እኮ ነው የምትገለው አለው ተኩስ እንጂ ሰው ነው የምትገለው ሲል ተኮሰ ተር የሚያደርግ ሲያደርግ ይህን እጁ ላይ ነል ከዛ ቀጥሎ ሲል ልቡን ሁሉ ያገኘዋል በራሱ ደም ታፍሎ በዛ ትንታ ነው የሞተው ደሚ ከዛ በኋላ በሄሊኮፕተር ውጭ ጭነው ስሄዱት ወደ ቦጎታ ወደ ቦጎታ ነው ወደ ዋና ከተማቸው በሄሊኮፕተር ውስጥ አይደለም ከሄሊኮፕተሩ ውጭ አስራውት እንደዚህ አርገው ነው ስለዛ አዎ ቆርጠው ማለት እና የተቀበረበት ቦታ ሁሉ ካመታት ኳስ አልፏል ከዛ በኋላ እኮ ነው የእሱን ታሪክ የጻፈው ማሊ የሚባል ለሱ ነው እኮ የቆየ ጥሮታ ያወጣ የቦሊቪያ ጄነራል እኮ ነው የሞተበትን ቦታ ሄዱ ያሳየው ለከዛ ኮን የሷጽም ያጋዝ በጣም እሱ ነው የታሪክ ሰራውስጂ ትልቅ ሚና አለው አውጥቶ አሁን ዘኒዮር ላይ ይጽፋል እሱ ነው ከዛ እንዲወጣ ተደርጎ የኩባ የመጀመሪያው እንዲል ያደረገበትን ማን ባቲስታ እንዲበረገግ ያደረገው የኩባ ከተማ አለች ከሃቫና በፊት እዛ ላይ ቤዚካሊ የሱጦር የዚህ የአምባገንኑ ያም ባገቲኑ የኩባን የሱ ጦር የምትመታው እዛ ነው እና እዛ እሱን ጓንዳውን ጦርነት ያደረገው ማን ነው ቼጎቬራ ነው እዛ ነው አጥሞ ያረፈው እና አሁልት ምናምን ትልቅ እንትን አለው የሚገርም ካስትሮ አቃጥሉኝ ያሉት አቃጥሉኝ ስላሉ አመዳቸው ብቻ ነው ያለው እና እንግዲህ ዓለማችን በእንደዚህ አይነት የሪዮት አለም ፍልሚያዎች ታደርጋለ ሁሉም ላይ ኢንቮልቭ የሚያደርጉት የምታየው ምራባውያን በአንድ በኩል ሁሌ በቋሚነት ያሉት ምራባውያን ወይም አሜሪካ ነች በእነዚህ ውስጥ ሁሉ ምናልባት የጋዳፊን የጋራ ምራባውያን ብለ ልንጠራው እንችላለን ሞር እንደውም ፈረንሳይ የፈረንሳይ ውጊያ ነው ብለው ይሻለኛል ኒኮላስ ሳርኮዚ በሊቢያ ጉዳይ ሞላጫ ሰው ሞላጫ ሰው እና ሳርኮዚ ነው እና ሳርኮዚ ቨርሱስ ጋዳፊ ነው ያ ማለት ትችላለ የሱ ቸገቤራ ከአሜሪካ ጋር ነው ቢላደን ከአሜሪካ ጋር ነው ሳዳም ሁሴን ከአሜሪካን ጋር ነው የሀያ ሲንባር ከእስራኤል ጋር ነው ነው እኛ ታማኝነታችን ለዜና ነው እኛ ወሬ ነው የምንሰራው ሪዮት አለማችን ወሬው ነው ከወሬ ውጭ ወሬውን ስናወራ ወሬውን እናወራለን እንጂ ሰዎች ወሬውን ሰምተው የራሳቸውን አመለካከት ይዛሉ እኛ ወሬውን ነው የምናወራው ይህ ከአለምነ እንስማ ፕሮግራማችን ነው ከአለምነ እንስማ ውድ አድማጭ ተመልካቾቻችን ፕሮግራማችንን ከወደዳችሁት ላይክ ሰብስክራይብ ሼር አድርጉ በተጨማሪም ደግሞ ሱፐርታንክስ ውስጥ በመግባት ልታበረታቱ ትችላላችሁ መልካም ጊዜ አስደሳች ዜና ለመኖሪያ ቤትና የንግድ ሱቅ ፈላጊዎች በሙሉ ከዲኤምሲ ሪል ስቴት 30% ቅናሽ ለመጀመሪያዎቹ 50 ገዢዎች ብቻ የበዓል ቅናሹን ተጠቅመው ከ1 ሚሊዮን እስከ 4 ሚሊዮን ብር ያተርፉ ግንባታው ሙሉ በሙሉ ባልሙኔም ፎር በመገንባት ላይ የሚገኝ በመሐል አዲስ አበባ መሰረታዊ አገልግሎቶች ሁሉ የተሟላለት በተንጣለለ የሪል ስቴት መንደር ውስጥ በተለያዩ የካሬ ስፋትና ምቹ የክፍያ አማራጮች ከልዩ ናሽ ጋር ለሽያጭ አቅርበናል በ8% ቅድመ ክፍያ ከ500 ሽብር ጀምሮ ባለ አንድ መኝታ 697785 ካሬ ባለ ት መኝታ 9914123 ካሬ ባለ ሶስት መኝታ 162 ካሬ ባለ አራት መኝታ 183 እና 190 ካሬ 50% የባንክ አማራጭ ልብ ይበሉ ቤቶን ገዙት በኢትዮጵያ ብር ነው ዲኤምሲ ሪል ስቴት ለበለጠ መረጃና ሳይት ለመጎብኘት በ0988867676 ወይም በ0988887799 ሃሎ ይበሉን ዲኤምሲ ሪል መልካም ዜና ነው የእኛ ማይክሮፋይናንስ በጊዜ ገደብ ተቀማጭ አድርጉና የበለጠ ትርፋማ ይሁን ይለታል በኛ ማይክሮፋይናንስ በጊዜ ገደብ ተቀማጭ ሂሳብ ከብር 1 00 ብር 1 ሚሊዮን ሲቆጥቡ 15 በመቶ ወለድ ያገኛሉ ከብር 1 ሚሊዮን እስከ ብር 5 ሚሊዮን ሲቆጥቡ እያደገ የሚመጣ ላቅ ያለ ያገኛሉ በልዩ ስምምነት ደግሞ ከብር 5 ሚሊዮን በላይ ሲቆጥቡ ጠቀም ዳጎስ ያለ ያገኛሉ ቀዳሜና ውድን ጨምሮ በሳምንት ሰባት ቀናት ከጠዋቱ ሁለት ሰዓት እስከ ምሽቱ ሁለት ሰዓት ድረስ ደንበኞቻችን እናገለግላለን አድራሻችን ቀበና ወደ ቤላ በሚወስደው መንገድ የፌዴራል ቤቶች ኮርፖሬሽን ምድርና አንደኛ ፎቅ ላይ ነው የበለጠ መረጃ 0965061 ወይም 13 ይደውሉ የእኛ ማይክሮፋይናንስ አክሲዮን ማኅበር የእኛ ለሁሉም አለፈ የማይለወጥ ከዘመድም ዘመድ ኤክስትሪም ቡክ ሲሪዝ ላለፉት 12 አመታት ተማሪዎችን ለፈተና ብቻ ሳይሆን ለስኬት ያበቃ መጽሐፍ ኤክስትሪም ቡክ ሲሪዝ ዘንድሮም በራሱ የህትመት ቴክኖሎጂ ታትሟል በጥልቅና በዝርዝር ነጥቦች የተሞሉ በማሳያ ምሳሌዎች የተዋቀሩና የተዘጋጁ በመሆናቸው ሁሉም የትምህርት ደረጃ ለትጉሃን ተማሪዎች አስተማማኝ መሠረት ናቸው ኤክስትሪም ቡክ ማትማቲክስ ፊዚክስ ኬሚስትሪ ባዮሎጂ ሂስትሪ ጂኦግራፊ ኤኮኖሚክስ ኢንግሊሽ ጀነራል ሳይንስና ሲትዝንሺፕ መጽሐፍቶችን ለተማሪዎች አቅርበናል በሁሉም የመጽሕፍት መደብሮች የልጆቹን ታላቅነት የሚሻ ወላጅ እውቀትና ጥበብን ያወርሳል ኤክስትሪም ቡክ ሲሪስ